የተባበሩት መንግስታት የስደተኞች ድርጅት UNHCR እና የተባበሩት መንግስታት የዓለም ምግብ ፕሮግራም WFP እንደ ውሃና ምግብ የመሳሰሉ መሰረታዊ የእርዳታ ቁሳቁሶችን አዲስ ለገቡት ስደተኞች ማከፋፈል ይዘዋል። ባለፈው ወር የተጀመረውና ለደህንነት ዓላማ በሚል ልዩ አካላዊ ሁኔታዎችን ጨምሮ የግለሰቦችን ማንነት ለመለየት የሚያስችሉ መረጃዎች የሚሰበሰቡበት ምዝገባም በርካታ ሰዎች የቻድን ድንበር አቋርጠው በመግባት ላይ ባሉበት በአሁኑ ወቅትም እንደቀጠለ ነው። UNHCRና አጋሮቹ በተጨማሪም አም-ዳፎክ የሚደርሱትን የሱዳን ስደተኞችና ወደ አገራቸው እየተመለሱ ያሉ የመካከለኛው አፍሪካ ተወላጅ የሆኑ ስደተኞች በአፋጣኝ በሚያስፈልጓቸው ነገሮች ላይ ትኩረት ያደረገ ድጋፍና ጥበቃ ለመስጠት የአገሩ መንግስት እያደረገ ያለውን ጥረት በመርዳት ላይ ናቸው። የአደጋ ጊዜ ድጋፍ ሰጪ ቡድኖችም ጥበቃ፣ የምክር ወይም የሕክምና እርዳታ ልዩ ፍላጎቶች ያሏቸውን ሰዎች እየለዩና ድጋፎችን ወደሚያገኙበትም እየመሩ ነው። በአካባቢው ርቀትና የጸጥታ ሁኔታ በቋፍ ላይ በመሆኑ የተነሳ ከስፍራው ለመድረስ ፈታኝ ሁኔታዎች ቢገጥሙም በርካታ የአደጋ ጊዜ እርዳታ ስራዎች ግን እየተከናወኑ መሆናቸው ተዘግቧል። ከ36 በላይ አባወራዎችና ቤተሰቦቻቸው በቀላሉ አገልግሎቶችን ወደሚያገኙበትና ደህንነቱም ወደ ተጠበቀ ስፍራ ተዘዋውረዋል። ስደተኞችን ወደ ሌላ ስፍራ የማዛወሩ ቅድሚያ የሚሰጠው ታዲያ ለደህንነት ዓላማ በሚል ልዩ አካላዊ ሁኔታዎችን ጨምሮ የግለሰቦችን ማንነት ለመለየት የሚያስችሉት መረጃዎች ምዝገባ ለተሳተፉና ይበልጥም ተጋላጭ ለሆኑ ሲሆን፣ ተጨማሪ ስደተኛ ቤተሰቦችን ለማገልገል የሚያግዙ መጠለያ፣ መጸዳጃና መታጠቢያዎች ግንባታም እየተካሄደ መሆኑን ተመልክቷል።